ሰላም ጤና ይስጥልኝ የሰላም ካቶሊክ ፕሮግራም ተከታታዮች። በዛሬው ፕሮግራማችን ስለ ቮኬሽን ወይንም ደግሞ ስለ ጥሪ ለመወያየት እዚህ ስቱዲዮ እንገኛለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩኝ ለውይይታችንም ይረዳን ዘንድ ሁለት ገዳማውያንና አንድ ቤተሰብን እዚህ ስቱዲዮ ድረስ ጋብዤላችኋል ነኝ። መልካም ጊዜ። እንግዶቼ እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ወደ ውይይታችን ከመግባታችን በፊት ስለ ጥሪ ወይንም ደግሞ ስለ ቮኬሽን ከመወያየታችን በፊት እስቲ መጀመሪያ እናንተ ራሳችሁን ብታስተዋውቁ። እሺ። እኔ እንግዲህ አባ ፍስሐ ታፈሰ ባላለሁ ካቶሊክ ቤተክርስቲያን ካህን የፍራንሲስካ ማህበር አባል ነኝ። እንደገና በቁምስና በቅዱስ ፍራንሲስኮስ ቁምስና ቁመሶኝ እያገለገልኩ ነው። እንዲሁም በኢትዮጵያ ካህናት ማህበር እንደዚሁ እያገለገልኩ እገኛለሁ። እሺ አባቴ እጁን አድርጌ አመሰግናለሁ። ሲስተር። እኔ ሲስተር ወይንሸት ታደሰ ባላለሁ የኮምቦኒ ማህበር አባል ነኝ። አሁን ያለሁት አዲስ አበባ ነው። እንደ በኮምቦኒ ሲስተሮች በኢትዮጵያ ኮምቦኒ ሲስተሮች በኢትዮጵያ ኃላፊ ነኝ። እሺ አመሰግናለሁ። እሺ ወደ እናንተ ልምጣ። ስማችሁን ብታስተዋውቁን። ህይወት ባላለሁ ባለት ዳርና የሶስት ልጆች እናት ነኝ ከቅዱስ ፍራንሲስኮ ቁምስና። እሺ እኔ ጴጥሮስ ዮሐንስ ባላለሁ ከአዲስ አበባ ሀገረ ስብከት ከቅዱስ ፍራንሲስኮ ቁምስና ነው። ያው በእግዚአብሔር ፈቅዶ በትዳር ጥሪ ለሰባት አመታት ከባለቤቴ ከህይወት ማቴዎስ ጋር እየኖርን ነው። በዚህ ጊዜ እግዚአብሔር ሶስት ልጆችን ሰጥቶ ትዳራችንን ባርኮን በጋብቻ ጥሪ ውስጥ እየኖርን ያለን ባለትዳሮች ነን። እሺ እንግዶቼ፣ እንግዲህ ጥሪያችንን አክብራችሁ ስቱዲዮ ድረስ ለተገኛችሁኝ እንደገና በአድማጭ ተመልካቾች ስም እጅጉን አድርጌ ነው የማመሰግነው። አሁን በቀጥታ እንግዲህ ወደ ውይይታችን እንገባለን እና መጀመሪያ ከገዳማውያን ብንጀምር ደስ ይለኛል እና ከሲስተርም መጀመር ይቻላል እና እንደው ጥሪ ማለት ምን ማለት ነው እና ጥሪያችንንስ እንዴት እናውቃለን የሚለውን እንደው ከልምዳችሁም አንጻር ባጭሩ ብታብራሩልን። እንግዲህ ያው ቃል በቃል ትርጉሙ ጥሪ ስንል መጠራት፣ ጥሪ የህይወት ጥሪ ስንል ደግሞ በቀጥታ ያው አንድ ጥሪ ክፍል አለ ማለት ነው። ለሁሉም ሰው ጥሪ አለው ብለን እናምናለን። ወይም ሰው በአማርኛ ወይም በራሱ ቋንቋ ሲናገር ለምሳሌ እኔ አናጺ እንደሆን ጠርቶኛል እግዚአብሔር፣ ይሄ የኔ ጥሪ ነው ይላል። ስለ ህይወቱ ወይም ስለ ስራው ልምድ ሲናገር ጥሪዬ ይሄ ነው ብሎ ይናገራል። በቤተ ክርስቲያን ጥሪ ስንል ግን የእግዚአብሔርን ጥሪ የሚያመለክት ነው። እግዚአብሔር እያንዳንዳችንን በተለያየ የአገልግሎት መስክ ጠርቶናል። በክርስትና ህይወት ራሱ የክርስትና ህይወት ራሱ አንድ ጥሪ ነው። ክርስቲያን ሆነን እንድንኖር አንድ ጥሪ ነው። በጥሪ ውስጥ ደግሞ ጥሪ አለ። በክርስትና ህይወት ውስጥ የተለያዩ መስኮች አሉ እና እግዚአብሔር ለእነኛ መስኮች እግዚአብሔር ይጠራል። እግዚአብሔር ሲጠራ ደግሞ ጥሪ የምንለው ለዓለም ህይወት አይደለም፣ ወይም የራሳችንን ፍላጎትና የራሳችንን ምኞት ማሳኪያ አይደለም። ጥሪ ማለት እግዚአብሔር በሰጠን የክርስትና ህይወት ጉዞ ላይ እሱን ለማገልገል ጠርቶናል ማለት ነው። የወንጌልን ህይወት እንድንኖር ጠርቶናል ማለት ነው። እና ጥሪ ስንል እንግዲህ ካህን ብቻ ወይም በቤተ ደናግል እህቶቻችን እንደሚያገለግሉት ብቻ አይደለም። ጥሪ የምንለው ጥሪ ለሁሉም ነው፣ ለሁሉም ነው። አሁን ወንድሜና እህቴ በጋብቻ ህይወት እንዲኖሩ እግዚአብሔር ጠርቷቸዋል ብለን እናምናለን። ያ ምን ማለት ነው? ዓለማዊ ህይወት ሳይሆን እኔ በተጠራሁበት ጥሪ መጠን እና እኩል እነሱም በንጽህና በመኖር በንጽህና ስንል ጋብቻቸውን አክብረው ተጋግዘው በጸሎት ህይወት በመንፈስ ቅዱስ ማደሪያ ህይወት ሲኖሩ እንደ ካህን እግዚአብሔር ጠርቷቸዋል ማለት ነው። ስለዚህ ለዓለማውያን ሁሉ የተሰጠ ጸጋ ነው። በዓለም ለሚኖሩ ሰዎች ሁሉ እግዚአብሔር ወደሱ የጠራቸው የጥሪ መስክን የሚያመለክት ነው ጥሪ ስንል ብዬ አምናለሁ። እሺ አባቴ እጅጉን አድርጌ ነው የማመሰግነው። ሲስተር ወይንሸትስ እንዴት ታየዋለሽ? እግዚአብሔር ይስጥልን። አባም ብለውታል ለመጨመር ያህል ጥሪ መጠራት ነው።
መጠራት ወዴት የእግዚአብሔርን የማዳን ቅድ ለማገስ ለመሳተፍ መጠራት ነው። ጥሪ ሌላው ለኔ የሚሰጠኝ ትርጉም ደግሞ ከእግዚአብሔር ጋር ወዳጅ መሆን ነው። ከእግዚአብሔር ጋር አንድ መሆን ነው። የሱን ፍቃድ ማወቅ ነው። የሱን ድምጽ መስማት ነው። እና ጥሪ አንድ ብቻ አይደለም። መጀመሪያ ባንዳሎት የመጀመሪያው ጥሪ ቤተሰብ ጥሪ ነው። ለኔ ቤተሰብ ባይኖር ቤተክርስቲያን የለችም። ቤተሰብ ባይኖር የመንኩስና ጥሪ የለም፣ ሌላም ጥሪ የለምና የመጀመሪያው ከአገልግሎት ጥሪዎች አንዱ የቤተሰብ ጥሪ ነው። ላለመድገም ለህይወትም ተጠርተናል። ለህይወት ተጠርተናል። እግዚአብሔርን እንድናውቅ እንድናገለግለው በቃሉም እንድንመላለስም ተጠርተናል እና እነኚህ ጥሪዎች ሆነው ሳሉ ሶስት መሰረታዊ የሆኑ ነገሮች ያሉ ይመስለኛል። ስለ ጥሪ ስናስብ አንዱ ጠሪው ነው፣ ሁለተኛው ደግሞ ተጠሪው ነው፣ ሶስተኛው ምክንያቱ ነው። ለምን ተጠራው? ጠሪው እግዚአብሔር ነው፣ ተጠሪዋ እኔ እኛ ነን። ለምንድን ነው የተጠራ ነው? እርስ በርስ ለመተጋገዝ ለማገልገል፣ ህዝብን ለማገልገል ማለት ነው። እና ይህንን ስናውቅ ማን ይጠራኝ? ለምን ጠራኝ? እግዚአብሔር ጠራኝ? ለምን ጠራኝ? የቱ ጋር ነው የጠራኝ? የቱ ጋር እንዳገለግለው ነው የጠራኝ? የሚለውንም ሀሳብ አብረን እናያለን ማለት ነው። በህይወታችን ስለ ጥሪ ስናስብ እንዴትስ እናውቃለን ጥሪያችንን ላልከው፣ ጥሪ ዝም ብሎ ተሰምቶ ቁጭ የምትልበት አይደለም። ጥሪ ጸሎት ያስፈልገዋል፣ አስተንትኖ ያስፈልገዋል፣ ስፒሪቹዋል ዳይሬክሽን ወይ ደግሞ የመንፈሳዊ አባት ወይ እናት አመራር ያስፈልገዋል። እና ያ ስራ አለው። ዝም ብሎ ጥሪን ይዘን የምንቀመጥበት አይደለም። ይሄ የኔ ህይወት ነው፣ ይሄ እግዚአብሔር ለእኔ የሰጠኝ ሰው ነው፣ ይሄ እግዚአብሔር ለእኔ የሰጠኝ አገልግሎት ነው ብለን የምናስብበታለና ማለት እነዚህ ነገሮች እኛን እግዚአብሔር የፈለገኝ የት ነው የሚለውን ነገር እንድናውቅ ይረዱናል ማለት ነው። ኦኬ፣ በጣም ነው የማመሰግነው። እና ከማብራሪያችሁ እንደተረዳሁት እንግዲህ ጥሪ ማለት ለራስ ሳይሆን ማገልገል ነው ወደሚለው መደምደሚያ መድረስ እንችላለን ማለት ነው። ተመልሼ እመጣለሁ። ስለ ጥሪ በተመለከተ ወደ ባልና ሚስቶቹ ልምጣ። ለእናንተስ ጥሪ ማለት ምን ማለት ነው? ህይወት ካንቺ ልጀምር። ይቻላል። እንግዲህ ለእኔ ጥሪ ማለት እግዚአብሔር በዚህ ምድር ላይ ስንኖር እንድንኖረው የፈቀደውን ህይወት መለየት ይመስለኛል። እኔ ለምሳሌ ወደ ራሴ ህይወት ሳመጣው በጣም ከድሮ ጊዜ ጀምሮ ለህፃናት ትልቅ ፍቅር ነበረኝና የራሴ ልጆች ቢኖሩኝ ብዬ በጣም እመኝ ነበረ። ምናልባት ይህንንም ሀሳብ ወደ ልቤ ያመጣው እንግዲህ እግዚአብሔር መንፈስ ነው ብዬ አምናለሁ። ባለትዳር እንደሆን እያነሳሳይ ሊሆን ይችላል ብዬ አስባለሁ። እና እንደውም በቃ በጣም ከመጓጓት የተነሳ ምናልባት ላልወልድ ይችል ይሆን እንዲህ የሚል ሀሳቡ ላይ ይመጣ ነበር ወደ ውስጤ። እና በዚህ ሁኔታ ላይ ያለው ደግሞ በጣም ጸልይ ነበር እውነት ለመናገር። ምክንያቱም እንደኔ የሚመስለኝ ሁላችንም የራሳችን ጉድለት አለን፣ ግን የኔን ጉድለት የሚሞላ እኔ ደግሞ የሱን ጉድለት መሙላት የምችለው አይነት ሰው እግዚአብሔር እንዲሰጠኝ ደግሞ በጣም ጸልይ ነበር በቅዱስ ቁርባን ፊትና ያው እግዚአብሔር ደግሞ የምጠይቀውን ነገር ይሰጣልና ያ ጸሎት ደግሞ ተሰምቶ ትዳር እንዲኖረኝ ሆኗል። ልጆችም እንደወልድ የእግዚአብሔር ፈቃድ ሆኗል እና ለእኔ ጥሪ ማለት እንድኖርበት የተፈቀደውን ህይወት መምረጥ ነው። በጣም ነው የማመሰግነው። ህይወት ጴጥሮስስ እንዴት ትመለከተዋለህ ጥሪ? እንግዲህ እኔ ጥሪን በሁለት መንገድ ነው የማየው። ምክንያቱም ልጅ እያለን ቁምስና ስንሆን ጥሪና ጥሪ ማህበር የሚባል ነበር። ጥሪና ጥሪ ማህበር? አዎ። ማለት ኦፊሻል የሆነ ማህበር አይደለም፣ እውቅና ያለው ምናምን ሳይሆን ልክ እንደና አባ ገዳማውያን እየመጡ ሴሌክት የሚመርጡበት ያን ቡድን ነው ጥሪ ብዬ የማስበው። ምን ማለት ነው? ቄስ ነው ሲስተር የሚሆን ነው ጥሪ ብዬ የማውቀውና አሁን ደግሞ ሳድግ በደንብ ነገሮችን እየተረዳው ስመጣ ጥሪ እንደዛ እንዳልሆነ እሱ ብቻ እንዳልሆነ እሱ ነው አንዱ ነው እሱ ብቻ እንዳልሆነ ተረዳውና የነ አባን የነ ሲስተርን ጥሪ ይሄ እግዚአብሔር ኖርማሊ ሲፈጥረን ከፈጠረን በኋላ ይጠራናል። በየጊዜው ኢየሱስ ሐዋርያትን ሲጠራ እንደነበረው ማለት ነው። እከለና ና እያለ ይጠራናል። ከጠራን በኋላ ከዛ የሚሰጠን ተልእኮ ሚሽን ይኖራል። ስለዚህ እግዚአብሔር ሲጠራን
የምጠራን የእግዚአብሔር ድምጽ መስማት ነው። ለምን ጠራን እንድጠራን የሚለው ቀደም ወደ ባለቤት እንዳብራራችሁ ሱን በጻሎት በእምናምን እናመጣው ይሆናል ቀደም ስቴርም ያስረዱት ነበር። ስለዚህ ጥሪ ኖርማል በተፈጥሮ የተጠራን ሁላችንም የተጠራን ጥሪ አለ። አንደኛው ማግባትና መውለድ ይሄ ዝም ብሎ ያለ ጥሪ ነው። በቃ ግልጽ የሆነ ጥሪ ነው። ይሄ ተፈጥሮ ጥሪ በብዬ ልወስዶ ይችላል በእኔ በኩል። ከዛ ውጪ ደግሞ ይሄ በጣም ከፍ ያለ ወደ ሱፐርናቹራል የደረሰ ጥሪ ደግሞ አለ። የነ አባ ጥሪ፣ የነ ማዘር ተሬዛ ጥሪ፣ ከኖርማል ጥሪዎችም ወጣ ያለ ጥሪ አለ። እግዚአብሔር የምጠራን ጥሪ አለ። ያንን ጥሪ ደግሞ ከሰማን ራሱን ይቻሉ ታሊኮች ያሉት ጥሪ አለ። ስለዚህ እኔ ጥሪን በሁለት ምዕራፍና በሁለት መልኩ ነው ያየሁት። አንደኛ በልጅነት የማውቀው ጥሪ፣ ከዛ ደግሞ ወደ ትክክለኛ ጥሪ ስሜቶች ሲመጣ ደግሞ በተፈጥሮ የተፈጠርንበት ጥሪ አለ። በተፈጥሮ ከተፈጠርንበት ጥሪ ደግሞ ወጣ ያሉ ጥሪዎች አሉ። በተፈጥሮ አባ ማግባት ይችላሉ፣ ሲስተርም ማግባት ይችላሉ። ይሄ ዲፎልት ነው። በአማርኛ እንግዲህ በትክክል ቃሉ መግለጽ ባልችልም በቃ እንወለዳለን። እኛም ወደዛ መስማር ውስጥ መግባት የምንችልበት የተፈጥሮ የሆነ ጥሪ አለ። ከዛ ወጣ ያለው ጥሪ ደግሞ እና አባ የተጠሩበት ከፍ ያለው የእግዚአብሔር ጥሪ አለ። ጥሪን በዚህ መንገድ ነው የምንረዳው። ጴጥሮስ እጅጉን አድርጌ ነው የማመሰግንህና በተለይ ደግሞ የጠቀስከው ነገር አለ። ድሮ በልጅነት ይመስልህ የነበረው ጥሪ ማለት ለካህናት ለደናግናል ብቻ ነበር የሚመስልህ። በኋላ ላይ እንግዲህ ከፍ ካልክ በኋላ አሀ ጥሪ ማለት ለካ ቤተሰብን መመስረት ነው፣ በጋብቻ መኖር ነው፣ ቃል ኪዳን መመስረት ነው የሚለውን በኋላ ነው የተረዳው። እስቲ እና አባም ይህንን ሊያስረዱን ይችላሉ፣ ለምን ይሄ ሊሆን እንደቻለ እና ለብዙዎቻችንም እንደዛ ይመስለኛል። ብዙ ጊዜ የሚመስለን ለገዳማውያን ለካህናት ብቻ የሚሆን ነው የሚመስለን መጀመሪያ ላይ እና የዚህ ጋብቻ ህይወት ጥሪ ላይ መስለን ይችላል እና እሱንም የምናይበት ነገርም ይኖራል። እንደው እንግዲህ ቅድም ካነሳችሁት ነገር ሲስተርም አባም ካነሳችሁት ነገር በጣም እንትን ያለኝ ወደ ውስጥ የመጣው ነገር ምንድን ነው፣ ለእኛ አይደለም ጥሪ ማገልገል ነው የሚለውንም ነገር አለ እና እስቲ ይህንንም ታብራሩልኛላችሁና ማገልገል ሲባል እንግዲህ በማህበር ስትኖሩ ወንድም እህት እዛም ይኖራል እንግዲህ እና ቤተክርስቲያንም ደግሞ የተለያዩ ሐዋርያዊ አገልግሎት አላት እና በዛ ውስጥ ነው እንግዲህ የእናንተ ጥሪና አገልግሎት የሚገለጸው እና ይህንን አብራችሁ ታብራሩልኛላችሁ። ግን እንደው ጥሪ ሲባል ግን መጀመሪያ ለምንድን ነው የካህናትና የሲስተር ብቻ የሚመስለን የሚለውንም በዛው ነካ እያደረጋችሁልን ትሄዳላችሁ። አባቴ ከርሶ ልጀምር። እንግዲህ በእይታ አንጻር የካህን የደናግላን ህይወት እርግጥ ነው ወንድሜ ጴጥሮስ እንዳለው ለየት ይላል። በዓለም ወይም በጋብቻ ህይወት ካለው ጥሪ በዓለም ላይ በተለያዩ ሁኔታዎች ካሉ ጥሪዎች እግዚአብሔርን የማገልገሉ ጥሪ ወይም የምንኩስና ጥሪ በታቅቦ በመኖር እኔ አሁን ሶስት መሐላዎች አድርጌያለሁ። የድህነት መሐላ፣ የራሴ ንብረት እንዳይኖረኝ መሐላ፣ በጌታ ፊት ቃል ገብቻለሁ የለኝምም እንዲኖረኝም አልፈልግም፣ ምክንያቱም የበለጠ ነገር ለማገልገል ስል ማለት ነው። እንደገና የንጽህና መሐላ፣ እግዚአብሔርን ለማገልገል ሌላ የጾታዊ መስኮችን ሳልኖር በመታቀብ የሚተካው ነገር አለ። የሚተካው ነገር ስል ቤተ ክርስቲያን፣ ህዝብ፣ የጌታ ኢየሱስ ክርስቶስ ቤተ ክርስቲያን ራሷ ለእኔ ሙሉ ህይወቴን ሼር ማደርጋት ማካፍላት በዛ ሙሉ ጎኔን ማገኝበት ብዬ ማምነው የህይወት መስክ አለ። ይሄ ነው እንግዲህ ምናልባትም እንግዲህ አንድ ፈላስፋ አለ ባለሳሳት ፍሬዴሪክ ኒሽ ይመስለኛል፣ ሰው ብቻ ነው የተፈጥሮን ህይወት እምቢ ብሎ መኖር ያልፈለገው እየተመራመረ ሁልጊዜ። ለምሳሌ እንስሳን ውሰድ፣ አዋፍን ውሰድ፣ ወይም ሌላ ፍጥረታትን ውሰድ፣ ባገኙት ነው የሚሆነው። ሌላ ጥያቄ የላቸው፣ ዝም ብለው ነው የሚኖሩት። የበለጠ የራሳቸውን ህይወት አመቻችተው የበለጠ ነገር አድርገው ለማለፍ ነው፣ በስተው ተባስተው ለማለፍ ነው። ሰው ግን ሁልጊዜ ይሄ ጥያቄ አለው፣ የበለጠ ነገር ምን ላድርግ፣ ይሄ ነገር ትክክል ነው ወይ፣ ይሄ ነገር እንዴት ነው ብሎ ይመራመራል። ከተፈጥሮ ውጪ ተፈጥሮ ከለገሰችው ካደረገ ከቀረበችለት ነገር ውጪ የበለጠውን ነገር ይፈልጋል። እና ይሄ ነው እኛን
የእግዚአብሔር ግልጋሎት መስመር ውስጥ ያስገባን ከሰው የተለየ ህይወት ለመኖር ፍላጎት ያሳደረብን እና ፍልስፍናው እንግዲህ የኛ እግዚአብሔር የሚተካው ነገር አለ። እግዚአብሔር ብቃት አለው ለሁሉ ነገር የሚያበቃ ጸጋ አለው የሚያበቃ ኃይል አለው እና በዚህ ላይ እግዚአብሔር ይሄን ሲጠራኝ ወንጌልን በሙላት ለመኖር አንጸባራቂ ህይወት ለመኖር ለሰው ምስክር እንደሆን ወንጌል ሁሉም እንደሚኖር ቃል ይገባል። ነገር ግን በተግባር ላይ የሚታይ እንዲሆን የበለጠ የሌሎችም ህይወት ይታያል ወንጌልን ሲኖር ይታያል። ግን የበለጠ ደግሞ እኔ በክህነቴ ደግሞ ከመሐላዎች ባሻገር ደግሞ የክህነት ህይወት ያለ ያ የክህነት ህይወት ደግሞ በክርስቶስ እንድሰራ የክርስቶስ ወካይ እንደሆን በቁምስናውስ በህዝብ መሐከል አንጸባራቂ ህይወት ወንጌልን እንዲዳሰስ ተጨባጭ አካል እንዲሆን ለማድረግ እኔ ወኪል ሆኜ እንድገኝ ሙሉ እምነት የሚጠይቅ ነው። ቀደም እንትን እንዳለው ወንድሜ ጴጥሮስ እንዳለው ግን የሌላውም ህይወት ምናልባት በቀጥታ እንደዚህ አይታይ ይሆናል እንጂ ምስክርነት የሚሰጥበት ህይወት በጣም ብዙ አለ። ብዙ መስካለው የትዳርም ህይወት ትልቅ ጥሪ ነው። ያንሳል ማለት አይደለም እኔ 70% መልስ ከሰጠው እነሱ 80% መልስ ሰጠው ለጌታ ጥሪ የበለጠ በእግዚአብሔር ፊት ክብርና ለእልና ይኖራቸው ይችላል እና በተጠራንበት ህይወት ሙሉ ግልጋሎትና ሙሉ መሰጠትን ለናበረከት ይገባል በሚል ነው እንግዲህ የጌታ ጥሪ ይሄ ነው ብያምናለሁ። አባ ከገለጻውት እንደተረዳሁት እንግዲህ ከፍ ላለው ጥሪ ለዛ ለመሰጠትና የበለጠ አገልግሎት ለመስጠት ይሄን የክህነትን ህይወት መርጠዋልና ብዙ የተዋቸው ነገሮች አሉ። ቤተሰብን ትተዋል፣ ሀብትን ትተዋል። ይሄ እንግዲህ ምን ያደርጎታል ማለት ነው? የበለጠ ትኩረቱት ለእግዚአብሔር ፈቃድና ለበለጠ አገልግሎት ለመስጠት ነው። ይሄ ነው ለየት የሚያደርገው ከቤተሰብ ህይወት በትዳር ካሉት ህይወት ማለት ነው። ለበለጠ አገልግሎት ለመጠራት የበለጠ አገልግሎት ለመስጠትና በዛ ህይወት ውስጥ ለመኖር ማለት ነው። አዎ እንዳልኩ በእይታ አንጻር ነው ይሄ በእይታ አንጻር ነው። ግን እግዚአብሔር ነው የሚፈርደው አይደለም። የትኛው እንደሚበልጥ በእግዚአብሔር ነው የሚፈርደው። የበለጠ ያገለግለው ማለት ነው። አዎ የሚለውን እግዚአብሔር ነው የሚፈርደው። እንደገና ደግሞ እንዳልኩት የኔ ምናልባት ከሰው ለየት ያለ ከህዝባዊው አመለካከት ለየት ወጣ ያለ ህይወት ነው። በማላ ህይወቴ ሰው እንግዲህ ለገንዘብ ለራሱ በሚሮጥበት ሰዓት እኔ ገንዘብ አልፈልግም፣ እኔ ሀብት አልፈልግም፣ እግዚአብሔር ይበቃኛል፣ እግዚአብሔር የሚሰጠኝ ይበልጣል በማለት በድህነት መሐላ በታዘዞ መታዘዝ ማለት የራስን ክብር ሙሉ በሙሉ በመተው አገልጋይ ለመሆን ማለት ነው። እነኚህ ሶስቱ መሐላዎች የሚታዩ ናቸው በእኔ ህይወት። በትዳር ህይወት ምናልባት በቀጥታ ላይ ይታዩ ይችላሉ እንጂ አሉ እነኚህ አሉ። የዓለምን ሀብትና ንብረት መናቅና መተው በእነሱም ዘንድ አለ። ታማኝነት በእነሱም ዘንድ አለ። መታዘዝም ቢሆን በእነሱ ዘንድም አለ። ለእግዚአብሔር ይታዘዛሉ፣ ለአለቃቸው ይታዘዛሉ እና ወንጌልን መሰረት አድርገው በሚኖሩበት ጊዜ ምናልባት እይታው በእኛ ጎልቶ ይታይ ይሆናል እንጂ በሁሉም ዘንድ ያለ ነው፣ በክርስቲያኖች ዘንድ ያለ ህይወት ነው። በጣም ጥሩ አባ፣ ስለማብራሪያው በእጅጉን አድርጌ አመሰግናለሁ። ሲስተር እዚህ ላይ የሚጨምሩት ካለ? ወንድሜ ለጠየቀው ጥያቄ ወይ አንተም ለጠየቀው ጥያቄ የሚመጣልኝ ሀሳብ ምንድን ነው? የተጠሩ ብዙሃን ናቸው፣ የተመረጡ ግን ጥቂቶች ናቸው። ምን ማለት ነው? እኛ ልጆችም እያለን ብዙ የትዳር ቤተሰቦችን እናያለን፣ እያየንም አድገናል። ኖርማል ላይፍ ነው ማለትም እችላለሁ። የትዳር ህይወት በቃ ይሄ የተፈጥሮ የሆነ የተፈጠነ የተለመደ ነገር ነው እና ሁላችንም ተጠርተናል። ግን ለሌላ ዓላማ የተጠሩ ግን ትንሽ ናቸው። በጣም ትንሽ ከመሆናቸው የተነሳ እኛ ያንን የለመድነውን ነገር እንደ ጥሪ አናየውም። ይሄ ጥቂቱን ብቻ እንደ ጥሪ አድርገን እናየው ስለነበረ ነው እንግዲህ ኢንክሉድ ያላደረግነው። ከጴጥሮስም የተሰማውም ለዛ ነው። አዎ ሁላችንም እንደዛ እየተሰማን ስላደግን ማለት ነው። እና ይሄ ህይወታችን የተለየ ህይወት ነው አባም ሲሉ እንደነበር ማለት ከብዙ ነገር ራሳችንን እንትን ማለት አለብን፣ መለየት አለብን።
መሐላ አለን። ሶስቱ መሐላዎች አሉ። ሶስቱ መሐላዎች ደግሞ በቤተ ክርስቲያን የሚደረጉ ብቻ ሳይሆኑ የሚኖሩ ናቸውና ይሄንን ደግሞ ሁላችንም ሁሉም አያደርገውም። የተጠራ ሁሉ አያደርገውም። የተጠራ ሁሉ አይኖረውም። እነኚህ የተመረጡ ናቸው ይሄንን ህይወት ይሄንን መሐላ ይሄንን አገልግሎት የሚኖሩትና ለዛ ነው ይሄ እንደ ጥሪ የታየ ያኛው የትዳር ህይወት እዛኛው ውስጥ እንዳይገባ ያሳሰበን ጉዳይ እሱ ይመስለኛልና እንደገና ለመድገም ይሄ ህይወት ለሌሎች የሚኖር ህይወት ነው። ይሄ ህይወት ለሌሎች የተሰጠ ህይወት ነው። መጀመሪያ ለእግዚአብሔር በእግዚአብሔር አማካይነት ደግሞ ለእህት ወንድሞቻችንና የኛን እርዳታ የኛን ማንነት የኛን ህይወት ለሚፈልጉ ሁሉ የተሰጠ ህይወት ነውና እኔ ከትዳርና ከመንኩስና ወይ ደግሞ ከአገልግሎት ይበላለጣል ብዬ አላስብም አልገምትም። ሁላችንም የተጠራንበት ህይወት አለን፣ እሱን እንኖራለን። በኋላ ላይ ግን በእግዚአብሔር ፊት ስንቆም የምንጠየቀው እንዴት ኖርሽ እንዴት ኖርክ ነው እንጂ አንተ ካህን ስለሆንክ አንቺ ሲስተር ስለሆንሽ የትዳር ህይወት እናንተ የበለጣችሁ ናችሁ ሌላው ያነሰ ነው ተብለን የምንጠየቅ አይመስለኝም። በዛም የምንፈረድ አይመስለኝም። የምንፈረደው ህይወትሽን እንዴት ኖርሽ፣ የተጠራሽበትን አላማ እንዴት ኖርሽው፣ የእግዚአብሔርን ቃል እንዴት ኖርሽው፣ እንዴት በህይወትሽ ተረጎምሽው ተብለን የምንጠየቅ ይመስለኛልና እነዚህ አሁን የተነጋገርናቸው ጥሪዎች ሁሉም ጥሩ ናቸው፣ ሁሉም መልካም ናቸው፣ ሁሉም እግዚአብሔርን የሚያስደስቱ አድርገን ከኖርናቸው ሁሉም የራሳቸው ቦታ አላቸው ብዬ አምናለሁ እኔ። ስለዚህ የትዳርም ህይወት ቢሆን የመንኩስናም ህይወት ቢሆን እግዚአብሔር የፈቀደውና እግዚአብሔር እንድንኖረው ለሁላችንም ያደረገው ነገር ነውና ግን ያንን በሚገባ ተወጥተናል ወይ ነው ሁላችንም እንጂ አንዱ ካንዱ ይበልጣል የሚለው አይደለም ዋናው ነገር። መጨረሻ ምን ተጠየቀውም በተጠራንበት በቅድስና ኖረናል የሚለው ነገር ነው። በጣም ነው ማመሰግነው ሲስተርና አባን። እዚህ ወደ እናንተ ደግሞ ልምጣና እስቲ እንግዲህ ቅድም እና አባም ሲስተርም ሲያወሩት እንግዲህ ለሌላ ነው ተብሏል የምንኖረውና ጥሪ ሌሎችን ለማገልገል ነው ለሌላ ለመኖር ነው የሚላልና እንደው በትዳር ህይወት ውስጥ ህይወትም ጴጥሮስም እንግዲህ ወደ ቅድስና ህይወታችሁ ለመምጣት እናንተ አንዱ ለሌላው የቅድስና ህይወት ወይንም ደግሞ ለዚህ ለጥሪ ህይወት ያደረገውን አስተዋጽኦ ወይንም ደግሞ ሁኔታ እንዴት ትገልጹታላችሁ በቤተሰባችሁ ውስጥ በትዳራችሁ ውስጥ? አቦረክዳ ህይወት ባለቤት እንዴት ይረዳችሁ ያስጣጣለ እና አባ የኛን ትዳርና የኛን ጥሪ ያዩት ደስ ይለኛል። ለምን እንደሆነ እንደዛ አመለው እውነት ነው። ቀደም እንዳልኩኝም ያው ዝም ብሎ በተፈጥሮ በመፈጠራችን ብቻ የምንጠራው ጥሪ አለ። ከዛው ጮታ ያለው ጥሪ አለ። ትልቁ መለኮታዊ የሆነ ጥሪ አለ። እንደና አባም እኛም የምንኖረው ለራሳችን አይደለም። እኔ ምናልባት ሳላገባ በፊት ለራሴ ነበር የምኖረው። ምንም ገባለው ጣለው ያለኝ ነገር ሁሉ ለራሴ ነው። ከዛ ካለፍኩ ምናልባት ለማጠውበት ቤተሰብ ላረግ ይችላል። አሁን ግን እንደዛ አይደለም። ያኔ አምስት ጫማ ልኖረኝ ይችላል። አሁን አንድ ጫማ ሁለት ጫማ ነው የምኖረው። ለምን ያንን አምስት ጫማ ካነበረ ሶስቱን የምታካፍለው ይመጣል። ከነ አባ ህይወት ባልተናነሰ የኛም ጥሪ ራስን ለሌላ አሳልፎ መስጠትን ይፈልጋል። ምክንያቱም አባ ንብረት አይፈልጉም አልፈልግም ብለዋል ማላቸው ነው ነስተር። እኛ ደግሞ ንብረት እንፈልጋለን። ስለዚህ ያንን ንብረት ለማፍራት ምክንያቱም እግዚአብሔር በጠራኝ ጥሪ ውስጥ ደግሞ የሰጠኝ ታሊኮ አለ። አንደኛው ታሊኮ ያው ህይወትን ማስቀጠል ነው። ያን ህይወት ሳስቀጥል ደግሞ ለዛ ህይወት ደግሞ ራሴ ሚና ማውጣት አለብኝ። ለወደፊትም እኔ ብኖርም ባልኖርም ይያልኩ ያው እንደ በሰራው መንፈሳችን የምንጨነቀው ነገር ስላለ ስለዚህ ያንን አረጋለሁ ስትል ብዙ ከራሴ ወጣ የምታረጋቸው ነገሮች አሉ። እኛ ከመንኩስና ህይወት ወጣ ስትል በምትኖር ዓለም ህይወት ጥሪዎቹ ብዙ ናቸው። በጣም ብዙ ጥሪ ነው ያለው። እነሱ ጋር በጣም ብዙ ጥሪዎች አሉ። እኛ ጋር አንደኛው ጥሪ ስራ መስራት አለብ። ሐለቃ ይጠራሃል። ይሄን አርግ አልማ ይሄን አጥፋ ይላል። አንዳንዶቹ ጥሪዎች ያው የእግዚአብሔር ጥሪዎችም ሊሆኑ ይችላሉ። ስለዚህ ጥሪዎቹ አይቆሙም። በትዳር ህይወት ስትኖር ጥሪዎቹ አይቆሙም። በልጅ በኩል ትጠራለህ። ልጅ የሆነ ነገር ይጠራል፣ የሆነ ነገር ይጠይቃል። ያ ራሱ ጥሪ ነው።
ስለዚህ እኛ በተቻለን መጠን ያው ጥሪያችንም በእያንዳንዱ በመንግስና ህይወት ጥሪ ግልጽ ነው። እግዚአብሔርን ማገልገል ነው፣ ሌሎችንም ማገልገል ነው። በእኛ ህይወት ደግሞ እግዚአብሔርን ታገለግላለህ፣ ባለማዊ ፈተናዎች ውስጥ ተሞልተህ እግዚአብሔርን ታገለግላለህ። ብዙ መስራት አለብህ፣ ብዙ መልፋት አለብህ፣ ራስን አሳልፈህ መስጠት አለብህ፣ ራስን መጉዳት አለብህ፣ ከራስን ስሜቶች መገደብ አለብህ። ብዙ ነገሮችን አርገህ ነው እግዚአብሔር የጠራን ጥሪ ተልኮን ማሟላት የምትችለው። እያንዳንዱ በምትሰራበት ስራም ይሁን በእያንዳንዱ ነገር ውስጥ በቅን ልቦና እግዚአብሔር የጠራን በቅን ልቦና እንድናገለግል ነው የጠራን። በቅን ልቦና ያ እግዚአብሔር የጠራንን ጥሪ መወጣት መቻል አለብን። የራስህን ምኞት የራስህን ፍላጎት ሁሉ ገተህ እንግዲህ ለልጆች ለባለቤት መኖርን ይመስለኛል። እና ቀደም እንዳልከው ነው ምል ሁለት አምስት ጫማ በፊት ቢኖር አሁን ሁለት ነው ያለው። ምክንያቱም ሌላውን ታካፍላለህና የምታካፍለው ይመስለኛል ለልጆች ለቤተሰብህ፣ ከዛም ደግሞ አለፍ ሲል ለጓደኞች እያለ እየቀጠለ ይሄዳልና ይሄ እንግዲህ አንተ ለተጠራህበት ህይወት ስትኖር እንግዲህ ሌሎችንም ማገልገልና ማካፈልም አለ ማለት ነው። ይሄ እንግዲህ በማቴሪያል በኩል ስናየውም ይሆናል። እስቲ ወደ ህይወት ልምጣና ህይወት እንዴት ነው ያንቺ አገልግሎትሽ ቤት ውስጥ ማለት ነው ለልጆችሽ ለባለቤትሽ እንዴት ነው በዚህ ጥሪሽ ላይ አንቺ የምታደርጊው ነገር የምታካፊን ነገር? ያው ከትዳር በፊት ያንተን ስሜት ታዳምጣለህ፣ ፍላጎትን ታዳምጣለህ፣ ደስ የሚያሰኙህ ነገሮች ታረጋለህ። ጊዜህን ራሱ አንተ በሚያዝናና ወይ በምትወደው ነገር ላይ ነው የምታሳልፈው። ወደ ትዳር ስትገባ ግን አንድም ለባለቤትህ የምታካፍለው አለ፣ አንድም ለልጆች። ከዛ ሲቀጥል ደግሞ ለኔ የኋላ ቤተሰብ አለ፣ የሱ የኋላ ቤተሰብ ይኖራል፣ እሱን ያመጣው ቤተሰብ ይኖራል። እና ቤተሰብህም ደብል ነው የሚሆነው። የኔ ቤተሰብ አለ፣ የባለቤቴ ቤተሰብ አለ፣ የማውቀው ቤተሰብ ደብል ይሆናል። ልጆች እናፈራለን፣ ሌላ አዲስ ቤተሰብ ደግሞ ይፈጠራል። ስለዚህ እነዛን ሁሉ አስማምቶ መምራት አስማምቶ ማገልገል ይጠይቃል። እና አንዳንዴ እንደውም ድካምም አለው ይደክማልም። ለምሳሌ ውጪ መስራት ይኖራል። ለልጆች ቤት ደግሞ ማገልገል እንደናት ለባል እንደሚስት መሆን አለብህ። ውጪ ለምሳራው ስራ ደግሞ ብቁ ሰራተኛ መሆን መቻል አለብህ። እና እነዚህን ሁሉ አስማምተ ስትሄድ የአካልም ድካም የአይምሮም ድካም ይኖራል። በዛ ውስጥ ደግሞ መረዳዳት ይኖራል። ማለት ትልቁ ደግሞ የትዳር ደስ የሚለውም የሚያበረታህም ተስፋ እንድታደርግ የሚያደርግህ የሚወድህ ሰው አጠገብ አለ። የራሴ ነው የምትለው ሰው አጠገብ ስላለ ሲደክምህ ደግሞ አይዞሽ የሚልህ አንድ ረዳት አለ። ያ ደግሞ ያንን ሁሉ ድካም ደግሞ ዛሬ በቃ ጥሩ ነው ተወጥቻለሁ ብለህ ነገን ተስፋ እንድታደርግ ያደርግሃልና አንዳንዴ እኔ እንደውም ምን አስባለሁ በጣም ሲደክምህ አገልጋይ ነኝ ብለህ ለራስህ መናገር። ምክንያቱም አገልጋይ መስራት አለበት፣ ሁልጊዜም ስራ ላይ ነው። ስራ ላይ የሆነ ሰው ደግሞ ይደክማል። ስለዚህ መድከሙ ኖርማል ነው ማለት ነው። ስለዚህ ልክ ሲደክመኝ አገልጋይ ነኝ፣ ስለዚህ ቢደክመኝም ጥሬን እየኖርኩት ነው ማለት ነው፣ ሲደክመኝ ጥሬን እየኖርኩት ነው ማለት ነው ብዬ ራሴን አጽናናለሁ፣ አበረታለሁ። እና አገልግሎቱ ሰፊ ነገር ግን በእግዚአብሔር ጸጋ የምትወጣው ነገር ግን ደግሞ የሚያበረታህ የራስ የሆነ ሰው ከጎንህ እያለ ተስፋ የምታደርግበት ህይወት ነው ለእኔ። በጣም ጥሩ ነው ህይወት። ስለዚህ እንግዲህ አገልጋይ ነው የሚለውን ነገር ደጋግመሽ ለራሴ ስትነግሪው ያ የሚሰማሽ ድካም ሁሉ ከአንቺ ይርቃል። በዚህ ላይ ደግሞ አጠገብሽ ደግሞ የምትወጁ ባለቤትሽ አለና ያም ራሱ ትልቅ ድጋፍ ነው ለአንቺ የሚሆንልሽ። በጣም ነው የማመሰግነው። አድማጭ ተመልካቾቻችን እንግዲህ ጥሪን በተመለከተ ከመነኮሳትና ከቤተሰብ አባላት ጋር ስናደርግ የነበረው ውይይት በዚህ አላበቃም። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። አድማጭ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ ጥሪን በተመለከተ የምናደርገውን ውይይት እንቀጥላለን። እሺ ተመልሼ መጥቻለሁኝ። እንግዲህ ስለ ጥሪ ብዙ አውርተናል፣ ስለ ተልእኮም ብዙ ተነጋግረናል ቀደም ባለው ክፍለ ጊዜ። አሁን የምጠይቃችሁ ጥያቄ እስቲ የእናንተ ጥሪ እንዴት አገኛችሁት እና የምታስታውሱት
ነገር አለ ወይ? እንዴት ወሰናችሁስ? የዚህን ቀን በዚህ ሰዓት በዚህ አጋጣሚ ይህን ታሪክ ሰምቼ የምትሉት ታሪክ አለ ወይ? እና ለአድማጭ ተመልካቾቻችን ይህንን ብታካፍሉልን። አባ ከርሶ ልጀምር። ቀደም ቆርጠን ከተውነው ላይ አንድ ሀሳብ መጨመር ፈልጋለሁ። ከዛ ወደ ህይወት እንግዲህ ክርስቲያን ሁሉ በእግዚአብሔር የተጠራ ነው። ጥሪ ያለን ሁላችንም። ያ ጥሪ ደግሞ ወንጌልን መኖርና ለሌላ ሰው ማሳለፍ ነው። መስበክ ማሳለፍ ማለት ነው። እና ሁላችንም አንደኛ ራሳችንን በዚህ የጥሪ ጎዳና የክርስትና ህይወታችንን ምን ገነባነን። ያ መገንባት ደግሞ ምን ማለት ነው? ከራስ መውጣት ማለት ነው። ሁሉም ሰው ከራስ መውጣትና ለአገልግሎቱ መሰማራት ማለት ነው። ትዳርም ይያዝ አሁን እነሱ ቀደም እንዳስረዱት የቤታቸውን የትዳር ህይወት ገልጸውልናል። በጣም ደስ የሚያሰኝ ምን ያህል ትብብር እንደሚያስፈልገው ምን ያህል ቤተሰብ መሰጠት እንደሚያስፈልገው ገልጸውልናል። ግን ከዛ ባሻገር ምናልባት ጊዜ ቢያገኝ የበለጠ የሚያብራሩት ምንድን ነው? ሂውማን ፎርሜሽን ወይም ሰብአዊነት ህንጸት አለ። በመጀመሪያ ነገር ከሁሉ በላይ አሁን በእነሱ በቤተሰብ ተወሰኑ ማለት አይደለም። ደጅ አንድ የኔ ቢጤ ቢያዩ ዝም ብሎ አያልፉም። ወንጌላቸውን ዓለም አቀፋዊ ጥሪያቸውን ረስተዋል ማለት አይደለም። የቤቱን ከፍተኛው መስቀል እየገለጹልን ነው። ከዛ ባሻገር ግን በየትም ቦታ ራሱ ይሄ የትዳር ህይወታቸው ትልቅ ምስክርነት ነው፣ ትልቅ ወንጌል ነው። በትዳራቸው በአሁኑ ሰዓት በተለይ በዓለም ጠቅላላ ስታቲስቲክስ ስናየው የትዳር ህይወት ከሶስት አራተኛው እየፈረሰ ያለበት ጊዜ ነው። ከአራት አንድ እጅ ብቻ ነው እየጸና ያለው። እና ግላዊ ህይወት በጣም የበዛበት ሰዓት ምን ያህል ሳክሪፋይስ እንደሚጠይቅ ወንጌል እየገለጹልን ነው። እና ይሄ ትልቅ ግልጋሎት ነው። በኤፌሶን 5 ራሱ የሚገልጽልን አንዱ ለአንዱ ምን ያህል መሰጠት እንዳለበት፣ ያ ማገልገል ምን ያህል ትልቅ ዋጋ እንዳለው በደንብ ከዛ አልፎ ደግሞ በሰባዊ ህንጻታቸው ላይ ክርስቲያናዊ ህንጻት አለ፣ መለኮታዊ ህንጻት አለ። ይሄን ሁሉ እየፈጸሙበት ያለ መስክ መሆኑን መዘንጋት የለበትም ለማለት ነው። አሁን ወደ እኔ ህይወት ደግሞ ጠየቀኝ ጥያቄ ስመጣ እኔ እንግዲህ በቤተሰብ አምስተኛ ደረጃ ላይ ነው ያለሁት። እንግዲህ የቤተሰብ ታሪክ ራሱን የቻለ የተለያየ ውጣ ውረድ አለው። ብዙ አሳልፈናል። የካቶሊክ ትውልዴም ከአምስት ከስድስት ትውልድ በላይ ነው እና አጎቶች ካህናቶች ነበሩኝ። አምስት የሚያህሉ ቤተ ደናግል እህቶች በቤተሰባችን ነበሩ እና ጥሪ ለእኔ በአንድ በኩል ወይም ለቤተሰቤ አዲስ ነገር አይደለም። ግን በራሴ በግሌ ከፍተኛውን ነገር ማገልገል እፈልጋለሁ። ከልጅነቴ የነበረኝ ዝንባ እመራመራለሁ። ህይወት ምንድን ነው? የበለጠ ዋጋ ያለው ነገር ምንድን ነው የሚለው ነገር ውስጤ ሁል ጊዜ የነበረ ነው። ከልጅነቴ ጀምሮ ትዳርም ህይወት ጥሩ ነው፣ ግን የበለጠ ማገልገልና የበለጠ በዚህ ዓለም ላይ ባለችን አጭር ህይወት የበለጠ ነገር ማገልገል ምንድን ነው የሚለው ነገር ሁል ጊዜ በውስጤ ነበረ እና ይሄ ምናልባት የእግዚአብሔር ጥሪ ነው ብዬ ማምነው ይሄን ነው። ከሁሉ በፊት ይሄ ጥያቄ እኔ ውስጤ ተተክሏል እና ማድረግ የምፈልገው ትልቁን ነገር ነው እና ይህን ነገር ስመራመር እንግዲህ በእግዚአብሔር ብርሃን ይመስለኛል እና የቅዱሳን ህይወትን አነብ ነበር። ወንጌልንም አነባለሁ፣ ሌላውንም ህይወት ሁሉንም እመለከታለሁ፣ ፍልስፍናውንም ምኑንም። እና የበለጠ ለኔ ሊያረካኝ የሚችለውና ሊያስደስተኝ የሚችለው ምልእናን የሰማይ አባታችን ፍጹም እንደሆነ እናንተ ፍጹማን ሁኑ የሚለው ጥሪ የክርስቲያን ሁሉ ከፍተኛው ጥሪ ነው ብዬ አምናለሁ። ፍጹም የመሆን እኔ ደርሻለሁ ማለት አይደለም። ገና ብዙ ጉለቶች አሉኝ፣ ብዙ እንትኖች አሉኝ። ግን እንደ ሰብአዊነት ይህን ነገር የበለጠውን ነገር ማገልገል የሚለው ሀሳብ በውስጤ ነበረ። በተለይም የቅዱስ ፍራንሲስኮስን ህይወት ታሪክ ሳነብ ቅዱስ ፍራንሲስኮስ እንዴት እንደተለወጠ ከጊዜ ወደ ጊዜ የሚሻለኝ ነገር የትኛው ነው፣ ህይወቴን በየትኛው መስክ ማበርከት ይሻለኛል የሚለውን ነገር አንብቤ ያለው ተመልክቼ ያለው እና ያ የበለጠ ይስበኝ ጀመር እና ካህን ሆኜ እግዚአብሔርን ባገለግለው ለእኔ ሳቲስፋክሽን አለው።
ብዙ ችግሮች ይኖሩታል፣ ብዙ ተወረድ ይኖራል። ወል ፎርሜሽን ነው ይሄ የኔ ህንጻት ነው እና ብቻዬን አይደለሁም። ከሁሉ በላይ ጸባዖትን መለኮትን ይዤ ነው መጓዘው። እግዚአብሔርን ያዘ ደግሞ ሁሉም ነገር ብቃት ይኖራል ብያምናለሁ። ትርጉም ይኖራል። ሰው ምናልባት ከእግዚአብሔር ውጪ ሲያስበው የኔ ህይወት አደጋ ላይ ያለ የተሳሳተ መንገድ የገባው ምናልባትም ብዙ ጥያቄ እንዴት ይችላል እንዴት እንደ በዚህ ዘመን እንደዚህ ይኖራል ለምን እዚህ ለምን ይሄን መረጠ ብሎ ሊያስቡ ይችላሉ። ከእግዚአብሔር ጋር ሆነን ካሰብን ግን እና ዘላለማዊ ህይወትን ካስተዋልን የሰው ማንነትን ከመረመርን ይሄኔ ለራሴ አትሊስት የበለጠ ምርጫ ነው ይሄ አስባለሁኝና ከልጅነት ጀምሮ እንግዲህ አሁን ከእድሜ ኩሌታ በላይ በእግዚአብሔር ቤት በግልጋሎት ነው ያለሁት። መውደቅ ማነሳት ይኖራል እና የበለጠ ደግሞ ሁልጊዜ ሀብይ መጀመር ነኝ። በአጥያትም ወደኩ ሰዓት ወይንም አንዳንድ ጊዜ ሳልገነዘብም ቀራቸው ነገሮች አሉ፣ ግን ህንጻቱ ሁልጊዜ አለ እና የበለጠ በመለኮታዊ ህይወት በሰው ማንነትም ምክንያቱም የሰው ማንነት በመለኮታዊ ህይወት ላይ ተመሰረተ ስለሆነ እና ከዚህ የበለጠ ለኔ ለራሴ ለግሌ ሌላ ህይወት የለም እና በጥሩ ጎዳና እየተራመድኩ ነው ብዬ አስባለሁ። እንዴ አባ በጣም ደስ የሚል ገለጻን ያደረጉትና እንዴ አንድ ነገር ለመጠየቅ ነው አይደለም ወይም ነው እንዲሉኝ ብቻ ነው መጠየቀውና መጀመሪያ ላይ ሲናገሩ ምን አሉ? ውስጤ የሚሰማኝ ነገር አለ፣ ከፍ ያለ ነገር መፈለግ፣ ከፍ ያለው ነገር ለማገልገል የሚለው ያንን እንደ እግዚአብሔር ስጦታ ወይንም ደግሞ እግዚአብሔር እንዳስቀመጠው ፍላጎትና ምኞታችን አድርገን መውሰድ እንችላለን። የሁላችንም ብዙ የምናስበው ነገር ስለሆነ እንደዛ ብለ መውሰድ እንችላለን ያለ። አዎ እንግዲህ የራሳችን ህይወት አለ። አሁን እህቴና ወንድሜ እንደተናገሩት ለነሱ የትዳር ህይወታቸው እግዚአብሔር ጥሪ ነው፣ ፍጽምና የሚያገኙት በዛ መንገድ ነው። ፐርፌክት በሆነ ሁኔታ ትዳራቸውን ከራሳቸው ወጥተው ለትዳራቸው ሟች ሲሆኑ፣ ለትዳራቸው አገልጋይ ሲሆኑ፣ እግዚአብሔር የጠራቸው ቅድም የጠቀስኩት ጥቅስ ኤፌሶን ምዕራፍ 5 ይሄንን የሚያብራራው ባል ለሚስቱ ክርስቶስ ለቤተክርስቲያን እንደሆነ ይሁንላት ነው የሚለው። ክርስቶስ ለቤተክርስቲያን ምን ሆነላት? ያልሆነው ነገር የለም። በጥፊ መመታቱ፣ ራሱ ማዋረዱ፣ ሙሉ ኢነርጂውን፣ ሙሉ ኃይሉን፣ ሙሉ ህይወቱን ለቤተ ክርስቲያን መስቀል ላይ እስከ መንጠልጠል ድረስ የደረሰበት ህይወት ነው እና ባል ለሚስቱ እንደሱ ይሆንላት፣ ሚስት ደግሞ ክርስቶስን እንደምታየው ለባል ትሆንለት ነው የሚለው። ስለዚህ ለእነሱ በዚህ ህይወታቸው ሙሉ ግልጋሎትና ሙሉ ሳቲስፋክሽን ያገኛሉ። ሙሉ ከፍ ያለውን የሰብአዊነት ደረጃ ይኖራሉ። እኔ ብቻ አይደለም ክርስቶስ እኔ ካንስሎንኩ ብቻ ከፍተኛውን ኖርኩት ማለት አይደለም። ለኔ ለግሌ ያ ጥሪ የሚያረካኝና የሚያስደስተኝ ስለሆነ መርጫው አለ። እነሱም ያንን መርጠውታል። በዛ በራሳቸው መስክ ደግሞ ሙሉውን ያገኙታል። ሌላውም ሁሉም በየመስኩ ግልጋሎቱን በሚያቀርብበት ጊዜ ምልዕልናውን ያገኛል ብዬ አምናለሁ። አባ እጅጉን አድርጌ ነው የማመሰግነው። ሲስተርስ እንዴት ነው? እንዴት ተጀመረ የዚህ ጥሪ ህይወት? እርሱ የመረጡት ህይወት አሁን መጨረሻ ላይ የጠየቀውንም ጥያቄ እንደው እንትን ለማለት ቅድም ጥሪያችንን በምን እናቃለን ወይ ደግሞ ተጠራን ብለን ዝም ብለን እንጠብቃለን ወይስ ጸሎት አለ፣ የስፒሪቹዋል ዳይሬክሽን አለ፣ አስተንትኖ አለ፣ ብዙ ነገሮች አሉና በዛ መሃል አንድ ሰው ይሄ ነገር የኔ ነው ወይ ደግሞ ጥሪዬ ነው ብሎ ለማወቅ አይ ቲንክ ውስጡ በቃ ሰላም ሊሰማው ይገባል። ነገሮች ሊከብዱ ይችላሉ፣ ነገሮች ላይስተካከሉ ይችላሉ፣ ነገሮች አንተ እንዳሰብከው ወይ ደግሞ እኛ እንዳሰብነው ላይሆኑ ይችላሉ። ግን ውስጣችን ሰላም ከተሰማው እኔ ያ ቦታችን ነው፣ ያ ደግሞ የተጠራንበት ጥሪ ነው ብዬ አስባለሁ። ቅድም አባ ባሉት ለመጨመር ማለት ነው ብቻ ሳይሆን ፍላጎት ሰላም ያስፈልጋል ማለት ነው። ምክንያቱም ያንን ያንተ መሆኑን የምታውቀው እንዴት ነው? ትጸልያለህ፣ ታዳምጣለህ። እና አንዳንዴ በትዳርም ይሁን በምንኩስና ህይወት ነገሮች ስለተስተካከሉ ብቻ አይደለም ሰላም የሚስማማን። ሁሉም ነገር አልጋ ባልጋ ስለሆነ አይደለም ሰላም የሚሰማን ወይ ደስታ የሚሰማን። ያ ነገር የኛ ስለሆነ ከባድ ይሁን መንገዱም ያልተስተካከለ አባጣ ጎባጣ ይሁን ሰላም ይሰማናል። ለምን? ያ የኛ ቦታ ስለሆነ እግዚአብሔር ለኛ የመረጠልን ቦታ እሱ ስለሆነ እና በጥሪያችንም እንደዚህ አይነት ነገር ሲሰማን ያ መሆኑን ልናረጋግጥ እንችላለን ብዬ አምናለሁ። እሱን ለመመለስ ነው። ወደ እኔ ስመለስ ጥሪን እንዴት አገኘው?